سينكي بانك يسبور زغبا يكبر سپونسر نونا جگارگن نومن نام سگنو سلام النات انال النات يون يتكبراتشو تمركاتشوش كيتي بي تلفزيون يساتون يسبور زينان نهو اندوالن بطاني يأتيبيا پرمير ليگ يمجم مريا غاما شور الدير تتناككا باسر مسنيا سامن تمرها غبر تنانت دريدوا كتما ناول كيتي كتما بادرگو جوا تاند لزيرو بهنو تيت دريدوا شنفوال چارلس موسيگي بچن يواني ما شنفيا كواس لدريدوا سگنيتوال دريدوا نتبون 19 بمادرس 10ኛ ላይ ሲቀመጥ ወልቂጤ በበኩሉ በ10 ነጥብ 14ኛ ደረጃ ላይ ተገኝቷል። ሐዋሳ ከተማና ሀዲያ ሆሳና ያደረጉት ጨዋታ ደግሞ ባንዳቸው ጥይት ተጠናቋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ባሰልጣኝ ዘርአይ ሙሉ የሚመራው ሐዋሳ ከተማ ባሰልጣኝ ግርማ ታደሰ የሚሰለጥነው ሀዲያ ሆሳናን ገጥሞ አንዳቻ ተለያይቷል። የግም ማግባት ቅድሚያው ነው የወሰዱት ሀዲያው ሲሆኑ 9ኛው ደቂቃ ላይ መለሰ ሚሻሞ ቡድኑን መሪ አድርጓል። ይሁንና 36ኛው ደቂቃ ላይ ጸጋብ ዮሐንስ ሐዋሳ ከተማናቻ ማድረግ ችሏል። ሐዋሳ በ19 ነጥብ 11ኛ ላይ ሲቀመጥ ሀዲያ ባንጻሩ በግብ ክፍያ ተሽሎ 9ኛ ላይ ሰፍሯል። የኢትዮጵያ ፕሪሚየር ሊግ የመጀመሪያ ጋማሽ ውድድር በትናንትናው ዕለት የተጠናቀቀ ሲሆን የሁለተኛ ጋማሽ ውድድር ደግሞ በድሬዳዋ ስቴዲየም የካቲት 21 ቀን 2016 ዓ.ም ተምረጅ ጅማሮን ያደርጋል። መቻል በ33 ነጥብና በሰባት ንጹህ ግቦች የመጀመሪያውን ዙር የደረጃ ሰንጠረዥ በመምራት አጠናቋል። ኢትዮጵያ ንግድ ባንክ፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና እንዲሁም ፋሲል ከነማ ከ2 እስከ 5 ያለውን ደረጃ በቀደም ተከተል ይዘዋል። በስድስተኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ትናንት በተደረጉ ጨዋታዎች ሐዋሳ ከተማ ኢትዮ ኤሌክትሪክ እና ቦሌ ክፍለ ከተማ ተጋጣሚዎቻቸውን ረቱ። ረፋድ ላይ ትናንት ለደታ ክፍለ ከተማን የገጠመው ሐዋሳ ከተማ በሰፋ የግብልዩነት 5-0 አሸንፏል። ቱሪስት ለማ በጨዋታው ላይ 3 ግቦችን አስቆጥራ ሃትሪክ የሰራች ሲሆን ረዲት 19ኛ ሙሽ ዳንኤል ቀሪዎቹን የሐዋሳን ግቦች አስቆጠሩ ተጫዋቾች ናቸው። ድሉን ተከትለው ሐዋሳ ከተማ ነጥቡን 13 በማድረስ 3ኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ እና ኢትዮ ኤሌክትሪክ ያደረጉት ጨዋታ በኢትዮ ኤሌክትሪክ 1-0 አሸናፊነት ተጠናቋል። ሽታዬ ሲሳይ በፍጹም ቅጣት ምት ግብ ኤሌክትሪክን አሸናፊ አድርጋለች። 10 ነጥብ ላይ የደረሱት ኢትዮ ኤሌክትሪኮች 5ኛ ደረጃ ላይ ሰፍረዋል። በሌላ የትናንት መርሃ ግብር ቦሌ ክፍለ ከተማ በቤተልሔም ስለሺ ብቸኛ ግብ አምበሪቾን 1-0 ረቷል። ውጤቱን ተከትሎ ቦሌ የኢትዮጵያ ሴቶች ፕሪሚየር ሊግን በ14 ነጥቦች ሲመራ ኢትዮጵያ ንግድ ባንክ በአንድ ነጥብ ዝቅ ብሎ ይከተላል። በተለያዩ የዓለም ከተሞች በተደረጉ የአትሌቲክስ ውድድሮች ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በስፔን ሴቪያ በተደረገ የማራቶን ውድድር ቦንዶች አትሌት ደረሰ ገለታ የቦታውን ሰዓት በማሻሻል ጭምር ያሸነፈው። በሴቶቹ ምድብ ደግሞ ኢትዮጵያዊቷ አትሌት አዝመራ ገብሬ በቀዳሚነት እንዲሁ አጠናቃለች። መሰረት ተስፋዬ squad and he smashed the course record ደረሰ ገለታ በሳምንቱ መጨረሻ ቀናት በተለያዩ የዓለም ከተሞች በተደረጉ የአትሌቲክስ ውድድሮች ኢትዮጵያውያን አትሌቶች አሸናፊ ሆነዋል። በስፔን ሴቪያ በተደረገውና ተጠባቂ በነበረው የሴቪያ የማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ አሸናፊ መሆን ችለዋል። ትላንት በተደረገው ውድድር በወንዶች ምድብ ኢትዮጵያዊው አትሌት ደረሰ ገለታ በአስደናቂ አጨራረስ ውድድሩን በበላይነት ማጠናቀቅ ችሏል። አትሌት ደረሰ በውድድሩ አሸናፊ ከመሆኑም በተጨማሪ የቦታውን ሰዓት በማሻሻል ጭምር ክብሮሰኑን በእጁ አስገብቷል። አትሌት ደረሰ 42 ኪሎ ሜትሩን ሮጦ ለማጠናቀቅ 2 ሰዓት ከ03 ደቂቃ ከ27 ሰከንድ የሆነ ሰዓት የፈጀበት ሲሆን የቦታውን ፈጣን ሰዓት በአንድ ደቂቃ ከ20 ሰከንዶች በማሻሻል ርቀቱን በበላይነት አጠናቋል። የሴቪያ ማራቶን የቦታው ፈጣን ሰዓት 2 ሰዓት ከ04 ደቂቃ ከ43 ሰከንድ ሆኖ የቆየ ሲሆን ሰዓቱም በሌላኛው ኢትዮጵያዊ አትሌት አለሙ መንግስቱ ተይዞ የነበረ ነው። በውድድሩ ተሳትፎ የነበረው ሌላኛው ኢትዮጵያዊ አትሌት መላኩ ላቀው 2 ሰዓት ከ07 ደቂቃ ከ28 ሰከንድ በመግባት ውድድሩን በ8ኛነት ሲያጠናቅቅ ይታየው አጥናፉ 18ኛ እንዲሁም እንየው መኮንን 25ኛ ደረጃን በመያዝ ያጠናቀቁ ሌሎች ኢትዮጵያውያን አትሌቶች ናቸው። So it's going to be a negative sprint. The champion here, the Zurich Seville Marathon champion for 2024
يسيفيا ماراثون يسيتوش مدبم بإثيوبيا أتليت يبلاينة تتناقل أتليت أزمرا غبري ركعتون كينيا ويان أتليتوشن أسكتلا بمقبات ببلاينة تتناقل أتليت أزمرا ركعتون ببلاينة لما تتناقل ككينيا أتليتوش برتوف ككربي قد ماتم ولت ساعت كهولة ديك أكاس راسوست سكند بهون ساعت بمقبات عشنا في مونجلالج بود درويت ساعت تفتشو أتليت درارتو هايلي ولت ساعت كهولة كاس راسمنت بمقبات أراتن ያደረጃን ይዛ ማጠናቀቅም ይችላልች ትላንት በኳታር ዱአ በተደረገ የማራቶን ውድድርም በወንዶች ኢትዮጵያ አትሌት መስፍን ንጉሱ ሶስተኛ ደረጃን ይዞ አጠናቋል በሴቶች በተመሳሳይ ኢትዮጵያዊቷ አትሌት ረዲት ዳንኤል ሶስተኛ ደረጃን ይዛ ማጠናቀቅ ይችላልች በአውስትራሊያ በተካሄደ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድርም በሴቶች ውድድሩን የማሸነፍ ቅድመ ግምትን አግኝታ የነበረችው አትሌት አይና አዲስ መብራቱ 32 ደቂቃ ከ34 ሰከንዶች በመግባት ውድድሩ በአሸናፊነት አጠናቀቀች በዱባይ በተካሄደ የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር በሴቶች ኢትዮጵያውያን አትሌቶች ከአንደኛ እስከ ስምንተኛ ተከታትለው በመግባት አሸናፊ ሆነዋል ውድድሩን አትሌት ምህረት ፍቅሬ 15 ደቂቃ ከ52 ሰከንድ ከ2 ማይክሮ ሰከንድ በመግባት ስታሸነፍ ጸጋ መለሰ ዜና ወርቅ የኔው አየው ተስፋሁንና ህይወት ማሪ ተከታዩን ደረጃ ይዘው አጠናቀዋል third place ስፖርታዊ ውድድር ያብሮነትና የወንድማማችነት ሴቶችን በማጎልበት እብረ ብሔራዊ አንድነትን ለማጠናከር ጉልህ አስተዋጽኦ የሚያበረክት መሆኑን የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ ተናገሩ። 11ኛው የመላ ጋምቤላ አመታዊ ስፖርት ውድድር የክልሉ ከፍተኛ አመራሮችና በርካታ ስፖርት ቤተሰቦች በተገኙበት በጋምቤላ ከተማ ሰናጋጅነት ተጀምሯል። ሚፍታህ አብዱል ቃድር ተጨማሪ ዘገባ አሰናድቷል። በጋምቢላ ክልል ከካቲት 9 ጀምሮ ለተከታታይ 15 ቀናት የሚቆይ መላ የክልሉ ስፖርት ጨዋታዎች ውድድር ተጀምሯል። የክልሉ ስፖርት ኮሚሽነር እንያል ቱት የውድድሩ ዋና አላማ በወረዳዎች መካከል የልምድ ልውውጥ እንዲኖር ለማስቻልና ተተኪ ስፖርተኞችን ለማፍራት መሆኑን ገልጸዋል። የፍራን መላውያ ጋምቢላ ጨዋታ አላማ የክልሉ ወረዳዎች ልዩ ወረዳና ከተማ አስተዳደር የክልሉ ስፖርት ለማጉልበት ምቹ ሁኔታ ለመፈጠር ነው። ስፖርት ለሁሉም ወረዳዎች ልዩ ወረዳና ከተማ አስተዳደር እንዲታተፉ ማድረግ፣ ትኬቶች የስፖርተኞች ብዙሃንና ትረት በፈለጋመጣቸው ማድረግ፣ መፈጠር አገር አቀፍ ደረጃ በተዘጋጅነት ጨዋታ ወረድር የክልሉን ወከለን ሚታተብኩ ስፖርተኞች ለማመራት ነው። የጋምቢላ ከተማ አስተዳደር ምክትል ከንቲባ አኳይ ኡጁሉ በበኩላቸው በከተማ አስተዳደሩ ወጣቶች በስፖርት ዘርፍ እንዲሳተፉ ጥረት በመደረግ ላይ ነው ብለዋል። ስፖርት ለፍቅር፣ ስፖርት ለአንድነት፣ ለብሔራዊ ልማትና እድገት ወሳኝ ሚና ያለው በመሆኑ ሙያዊ ብቃትና መልካም ስነ ምግባር አዳዲስ ዕውቀቶች የመሻት የመማርና የመለወጥ ባህል የመጠበቅ ዘርፍ እንደመሆኑ መጠን በራስ የመተማመን ባህል በማዳበር ችግር ፍቺ ዜጋ ማፍራት ከሁላችን የሚጠበቅ ተግባር በመሆኑ ጠንክረን ልንሰራበት ይገባል። የጋምቢላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ ከሌሎች ከፍተኛ አመራሮች ጋር ውድድሩን ባስጀመሩበት ወቅት ስፖርታዊ ውድድሮች ያብሮነትና የወንድማማችነት እሴቶችን የሚያጎለብቱ መሆናቸውን ተናግረዋል። ስፖርት ለጤንነትና ለአካል ብቃት ካለው ተቀምጣ በተጨማሪ በዓለማችን በሰው ልጆች መካከል የሰላም የወንድማማችነትና የአንድነት እሴቶችን በመፈጠር በቋንቋ በቀለም በሃይማኖትና በሌሎች ጉዳዮች የማይገናኙትን የሰው ልጆች ባንድ መድረክ በማገናኘትና በማከራረብ በምንም የማይታካ እጅግ የላቀ ሚና የሚጫወት ዘርፍ ነው። በሁሉም የክልሉ አካባቢዎች የስፖርት ማዘውተሪያ ስፍራዎችን በማስፋፋት ወጣቶች ትርፍ ጊዜያቸውን ባልተገባ ስፍራ እንዳያሳልፉ ማድረግ እንደሚገባም ርዕሰ መስተዳድሩ ገልጸዋል። በተለይ በክልላችን በዓለም አቀፍ ደረጃና በአገር አቀፍ ደረጃዎች ታዋቂ የሆኑት ስፖርተኞች ማፈለጋ በመሆኗ ህብረተሰባችን በሚኖርበት በሚሰራበትና በሚማርበት አካባቢ ሁሉ አቅም በሚፈቀደው መጠን ምቹ የሆኑት ስፖርት ማዘውተሪያ ስፍራዎችን በማዘጋጀት ወጣቶች ትርፍ ጊዜያቸው በስፖርት እንዲያሳልፉ የማድረግ ስራ ትኩረት ተሰጥቶ መስራት የሚያስፈልግ ጉዳይ ይሆናል።
በውድድሩ መክፈቻለት አዘጋጁ የጋምቢላ ከተማ አስተዳደርና ላሬ ወረዳ በወንዶች እግር ኳስ ተጫውቶ የከተማ አስተዳደሩ 2-0 በሆነ ውጤት አሸናፊ ሆኗል። በክልሉ ለ15 ተከታታይ ቀናት በሚቆየው የስፖርት ውድድር የጋምቢላ ከተማ አስተዳደርና የኢታንግሊዩ ወረዳን ጨምሮ ከ14ቱም የክልሉ ወረዳዎች የተውጣጡ ከ2000 በላይ ስፖርተኞች በሰባት የስፖርት አይነቶች ወረዳዎቻቸውን በመወከል በመሳተፍ ላይ ይገኛሉ። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱል ቃድር ከጋምቤላ። ወደ ውጭ ስፖርት